ስምንተኛው የአፍሪካ የትምህርት ቤት ምገባ ቀን ዛሬ ተከብሯል። የአዲስ አበባ ከተማ መስተዳድር ከአዲስ አበባ ከተማ ትምህርት ቢሮ ጋር ነው በጋራ በመሆን በዓሉን ያከበሩት። በበዓሉ ላይ የተገኙት የአዲስ አበባ ከተማ ከንቲባ አዳነች አቤቤ የምገባ ፕሮግራሙ በተሳካ ሁኔታ እንዲካሄድ ድጋፍ ለሚያደርጉት የዓለም ምግብ ፕሮግራም ልዑካኖች የተሰሩ ስራዎችን በማስጎብኘት ጀመር ነው። እኛ ውስጥ ብዙ አቅም አለ ብለን ነበር አይደል የጀመርነው? ያ አቅም ወጥቶ የተስፋ ብርሃን ሆኖ ከኛ ዜጎች አልፎ አፍሪካ ላይ የልምድ ማዕከል እየሆነ ነው። መጀመር ነው ከጀመርነ ደግሞ ጨክነን መስራት ነው። ማንንም አልመጣልንም እርስ በርሳችን። ባለሀብቶቹ የኛ፣ እናንተ የኛ፣ እዚ የሚሰሩት ወጣቶች እዚ ጋር ወጥተው ንግግራቸው ልብ እስከሚነካ ድረስ የህይወታቸው ለውጥ እየነገሩን ያሉ ልጆች የኛ፣ ያስተባበሩት ሰራተኞችና አመራሮች የኛ። ገና መችነካ ነው። ብዙ መስራት ምን ይችላል አለን። ወደ ውጭ እንመልከት፣ ወደ ውስጣችን እንመልከት። ለሀገር በቀል የትምህርት ቤት ምገባ መርሃ ግብር የሚደረግ ኢንቨስትመንትን በመጨመር ስርዓተ ምግብና የሰው ኃይል ልማትን ማሳደግ እንደሚገባም ተነስተዋል። ኢትዮጵያ ዜጎቿን እየመገበች ነው። አዲስ አበባ ልጆቿን እየመገበች ነው። የምገባ ፕሮግራም በዓለም ደረጃ ሲከበር ኢትዮጵያ ማክበር ክብር ነው ብለው እንግዶቻችን እዚህ ተገኝተዋል። የተለያዩ የአፍሪካ ሀገር ሚኒስትሮች አብረውናሉ። የዓለም ተቋማት ዳይሬክተሮች ከኛ ጋር አሉ። እናንተ ጋራ እዚህ መገኘትና ይሄንን በዓል ማክበር ለሀገራችን ለኢትዮጵያ ለዜጎቻችን ትልቅ ክብር ነውና እንኳን ደስ ያላችሁ። በቀን አንድ ጊዜ መመገብ የማይችልን የህብረተሰብ ክፍል መመገብ መቻል ቀላል አለመሆኑን የተናገሩት ከንቲባ አዳነች አቤቤ የነገ ሀገር ተረካቢ ተማሪዎች ትምህርታቸውን በአግባቡ እንዲከታተሉ ያስቻለ መሆኑንም አንስተዋል። ባዩት ነገር መገረማቸውን የተናገሩት የዓለም ምግብ ፕሮግራም ልዑካን በቀጣይ ድጋፋቸውን አጠናክረው እንደሚቀጥሉም ተናግረዋል። And then we came here to the feeding program, very important initiative. ይህ በትምህርት ቤት ውስጥ የተተገበረው የምገባ ፕሮግራም በጣም አስፈላጊ ሲሆን በተለይም ለሴቶች የሥራ ዕድል የፈጠረና ማህበረሰቡን የረዳ ነው። ምክንያቱም ማህበረሰቡ በቂ የሆነ ምግብ በቤት ውስጥ ሊያገኝ ስለማይችል በአጠቃላይ ይህን የምገባ ፕሮግራም አድንቄያለሁ። ማህበረሰቡን የሚጠቅምና ለልጆች ወደፊት ህይወት አስፈላጊ በመሆኑ የአዲስ አበባ ከተማ ከንቲባ ለጉዳዩ የሰጡት ትኩረት በጣም ወሳኝ ነገር ነው። እኛም ብዙ ግንዛቤ አግኝተናል። ሰው የሚለካው ምን ያክል ገንዘብ አለው በሚለው ሳይሆን ምን ያክል ሰዎችን ረድቷል በሚለው ነው። ምግብ ለሚያስፈልጋቸው ምግብ ከመስጠት የተሻለ ስጦታ የለም። የኢትዮጵያ መጻኢ ዕድል ብሩህ ነው። ህፃናት ተማሪዎች የሚያስፈልጋቸውን እያገኙ ነው። ዓለም አቀፍ የምግብ ፕሮግራም በትንሹም ቢሆን የሥራው ተሳታፊ በመሆኑ ደስተኞች ነን። እርዳታ ለሚሰጡንና ለሚያግዙን ምስጋና እናቀርባለን። በኢትዮጵያ የተጀመረው ተግባር እንዲሰፋና ለሌሎችም የአፍሪካ ሀገራት እንዲጋራ እንፈልጋለን። የአዲስ አበባ ከተማ አስተዳደር ከተማሪዎች በተጨማሪ ማህበረሰቡን በምገባ ፕሮግራም ውስጥ አካቷል። ቤት ውስጥ ሳይኖር ሲቀር ለምሳ ለሁለት ሰው ይበቃል። ይዤ ሄድና ከልጆቼ ጋር ምበላለሁ። ቤትም ብገዛም ተጨማሪም በአሁኑ ሰዓት ዘይትና ሽሮ ዘይት ስንት እንደሚገዛ ሽሮ እንዴት እንደሚገዛ ሰባት ቤተሰብ ነው ማስተዳድረው። እኔ ምግብ አንዳንድ ጊዜ ቤት ላይኖር ይችላል። በዚህም የተነሳ ከዚህ ምግብ በመብላት አልተራብኩም፣ ተርቤም አላውቅም እና የተመጣጠነ ምግብም እያገኘው ነው። ብዙ ጊዜ ጧት ጧት ስመጣ ስለሚርበኝ፣ ከሰዓት ደግሞ ስለሚርበኝ ያማኝ ነበረ። አሁን ስለ እንትን እየጠገብኩኝ ብዙ ጊዜ በትምህርትም ጥሩ ውጤት እያመጣው ነው። አዲስ አበባ በስምንተኛው የሚላን አርባን ፉድ ፖሊሲ ፓክት ፕሮግራም ፎረም ላይ በዘላቂ አመጋገብና ስነ ምግብ ዘርፍ በዓለም አቀፍ ደረጃ አሸናፊ መሆኗ የሚታወስ ነው።